ተነስተልኝ ውድ የፈንታለ ቤተሰቦች ሰላማችሁ ይብዛ ቀናችሁ የተባረከ ይሁን። በዛሬ ዝግጅታችን የዓለም መገናኛ ብዙሃን የተቆጣጠረውን የዩክሬን ጉዳይ ሲሆን ውዝግብ ውስጥ የገቡት ደግሞ ሩሲያና የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ናቸው። በመካከላቸው የተፈጠረው ውዝግብ ተካሮ ቀጥሏል። ፈንታለ ሚዲያ በዚህ ዝግጅት ፑቲንን ብትሆኑ ምን ታደርጋላችሁ በሚል መጠይቅ ነው የሚጀምረው። በተጨማሪም የምዕራቡ ዓለም መገናኛ ብዙሃን በሩሲያና በኔቶ መካከል የተፈጠረው ውዝግብ እንዴት ፍሬም እንዳደረገው እንደሚዘግበው አስተውላችኋል ወይ የሚል ጥያቄም እናነሳለን። ለምሳሌ ሩሲያ ዩክሬንን ልትወር ትችላለች የሚል ስጋት እንዳላቸው አሜሪካና አውሮፓ አስተዋቁ። አያይዞም ኔቶ በሩሲያ ላይ አስፈላጊ እርምጃ ለመውሰድ መዘጋጀቱን አስተውቋል የሚል ፍሬሚንግ ተታዘባላችሁ። ቀጠል አድርገው ለተረክ መከራከሪያ አንድ ባለሙያ ያቀርቡና በሩሲያና በዩክሬን መካከል ስለተካረረው ውዝግብ የሚገልጽና ህልዮታዊ መሰረት ቲዮሬቲካል ባክግራውንድ ለማስያዝ ስለ ሉዓላዊ ሀገር መብት ከዩክሬን የኔቶ አባልነት ምርጫ ጋር በተያዘ ይተነትናል። በተጨማሪም የምስራቅ አውሮፓ ሀገሮች ከኔቶ አባል ሀገሮች የተዋሱትን ሊበራል ዲሞክራሲ የሩሲያ ፖለቲከኞች ወደ ሀገራቸው ይዘልቃል ብለው እንደሚፈሩ፣ በተለይ ቭላድሚር ፑቲን ለስልጣናቸው ሲሉ እንደሚፈሩ የተጋበዘው ባለሙያ ሲያብራራ ታዳምጡታላችሁ። ሁሉም ነገር በሚዲያ ሲቀርብ እውነት ይመስላል። ሩሲያ በበኩሏ ዩክሬንን የመውረር እቅድ የለኝም ዋስትና ይሰጠኝ እያለች ባገኘችው መድረክና ሚዲያ አቋሟን ታስተጋባለች። ሆኖም ሩሲያ ከዩክሬን ጋር በሚያዋስናት ድንበር ላይ ቁጥሩ 100,000 የሚደርስ ወታደር ካሰፈረች ወዲህ የሩሲያን እርምጃ የተጠራጠሩ አካላት ቀላል የማይባሉ ናቸው። ዩክሬንን አልወርም ብትልም ያመናት ያለ አይመስልም። እንዲሁም የምዕራቡ ዓለምና የሩሲያ ውዝግብ ከወታደራዊ እንቅስቃሴ ጋር በተያዘ ተካሯል ብቻ ሳይሆን ወደ ሙሉ ጦርነት ድባብ ውስጥ ገብቷል ማለት ይቻላል። ውድ ፈንታለ ቤተሰቦች በሩሲያና በኔቶ መካከል ያለው የሚዲያን ፖለቲካ ለጊዜውና ቆየውና በፌብሩዋሪ 10 ቀን 2007 በፈረንጆቹ አቆጣጠር በሙኒክ የሴኩሪቲ ፖሊሲ ኮንፈረንስ ላይ የሩሲያ ፌዴሬሽን ፕሬዝዳንት ቭላድሚር ፑቲን ለተሰብሳቢው ያነሱትን ጥያቄ እናካፍላችሁና አድምጡት። ጨዋታው ቁልጭ ብሎ ይታያቸዋል። ፑቲን እንዲህ ነው ያሉት። የኔቶ መስፋፋት በራሱ ከህብረቱ ዘመናዊነት ጋር ወይንም በአውሮፓ ደህንነትን ከማረጋጋት ጋር ምንም አይነት ግንኙነት እንደሌለው ግልጽ ይመስለኛል። በተቃራኒው እርስ በእርስ የመተማመን ደረጃ የሚቀንስ ከባድ ቅስቀሳን ይወክላል። እኛም የመጠየቅ መብት አለን። ይህ መስፋፋት በማን ላይ ነው የታሰበው ነበር ያሉት። I think it is obvious that NATO expansion does not have any relation with the modernization of the alliance itself or with the ensuring security in Europe. On the contrary, it represents a serious provocation that reduces the level of mutual trust. We have the right to ask, against whom is this expansion intended? And what happens to the assurances our Western partners made after the dissolution of the Warsaw Pact? Where are those declarations today? No one even remembers them. But I will allow myself to remind this audience what was said. I would like to quote the speech of NATO General Secretary, Mr. Warner, in Brussels on the 17th of May 1990. He said at that time that the fact that we are ready not to place a NATO army outside of German territory gives the Soviet Union a firm security guarantee. Where are these guarantees? ለዚህም ነበር ፑቲንን ብትሆኑ ምን ታደርጉ ነበር ያልነው። ለምዕራቡ ዓለም ፖለቲከኞችና መሪዎች ያነሱት ጥያቄ የሰጣችሁን የሴኩሪቲ ዋስትና ከወዴት አለ የሚል ነው። አበቃ ፑቲን መቼ ነው የተሰጣቸው? የምን ዋስትና ነው የሚጠይቁት ብለን ማንሳት እንችላለን። ጉዳዩ ያለው ወዲህ ነው። በ1989 ቀስቀዛው ጦርነት ማብቂያ የተበሰረው በምስራቅ ጀርመንና በምዕራብ ጀርመን መካከል የቆመው ግንብ ሲናድ ነበር። በዚህ ወቅት አንድ ቁልፍ የሴኩሪቲ ጥያቄ መመለስ ነበረበት። ይኸው በ1949 ቤልጅየም፣ ካናዳ፣ ዴንማርክ፣ ፍራንስ፣ አይስላንድ፣ ኢጣሊያ፣ ሉክሰምበርግ፣ ኔዘርላንድ፣ ኖርዌይ፣ ፖርቹጊዝ፣ ዩናይትድ ኪንግደም፣ ዩናይትድ ስቴትስ በድምሩ 12 ሀገሮችን አቅፎ
የተመሰረተው የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ በ1957 ምዕራብ ጀርመንን አባል አገር አድርጎ ተቀብሏል። ከዚህ ጋር በተያዘ ምስራቅ ጀርመን እና ምዕራብ ጀርመን ሲዋሃዱ አዲሷ ጀርመን ሙሽራዋ ጀርመን ከኔቶ ጋር ትቀላቀል ወይስ ምን አይነት የሴኩሪቲ አረንጅመንት ይደረግ ተብሎ ብዙ ተከራክረዋል በሬቶና በታላቋ ሶቪየት ህብረት። በመጨረሻም ሙሽራዋ ጀርመን ወደ ኔቶ እንድትቀላቀል ተስማምቷል። ስምምነቱ ግን በቃል ኪዳን የታሰረ እንደነበረ በርካታ ማጣቀሻዎች ያሳያሉ። ለአብነትም የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ጀነራል ሴክሬታሪ የነበሩት በወቅቱ ሚስተር ዋርነር በብራስልስ ሜ 17 ቀን 1990 ባሰሙት ንግግር ያለው ሀቅ አሉ፣ የኔቶን ጦር ሰራዊት ከጀርመን ግዛት ውጪ ለማስፈር ዝግጁ አይደለም፣ ለታላቋ ሶቪየት ህብረትም አስተማማኝ የደህንነት ዋስትና ይሰጣል ነበር ያሉት። ከዚህ በተጨማሪ በጊዜው በታላቋ ሶቪየት ህብረት የአሜሪካ አምባሳደር የነበሩት ጃክ ማትሎክ በሰጡት ምስክርነት አንድ የሆነችው ጀርመን የኔቶ አባል ሀገሮችን ስትቀላቀል በወቅቱ ፕሬዝደንቱ ኔቶ ወደ ምስራቅ አውሮፓ እንደማይስፋፋ ለሩሲያው ፕሬዝደንት ሚካኤል ጎርባቾቭ ዋስትና እንደሰጧቸው ተናግረዋል፣ ምስክርነትም ሰጥተዋል። በጣም የሚገርመው ግን በ1952 ቱርክና ግሪክ እንዲሁም በ1955 ምዕራብ ጀርመን የህብረቱ አባል አድርጎ ከተቀበለ ከ30 አመታት በኋላ ነበር በ1982 ስፔንን አባል አድርጎ የተቀበለው። ኔቶ በአንጻሩ የሶቪየት ህብረት ውድቀትና የዋርሶ ስምምነት ከተበተነ በኋላ ኔቶ በመስራቅ አውሮፓ የተስፋፋበት ፍጥነትና በሩሲያ ፌዴሬሽን ላይ የደቀነው ስጋት ዛሬ በየቤታችን የሰፈራችን ጉዳይ እስኪመስለን ድረስ በአለም አቀፍ ሚዲያዎች የምናዳምጠው የሚዲያ ፖለቲካ ዋናው መሰረቱ ይሄ ነው፣ ቁልፉ ይሄው ነው። ይህም ሲባል በአውሮፓዎቹ አቆጣጠር በ1999 የምስራቅ አውሮፓ የቀድሞ ሶሻሊስት ሀገሮች ሃንገሪ፣ ቼክ ሪፐብሊክ እና ፖላንድን የሰሜን አትላንቲክ ሀገር አድርጎ ቀላቅሏል፣ ቃሉን በልቷል። ሌላው የኔቶ መስፋፋት በአውሮፓዎቹ አቆጣጠር በ2004 የተካሄደ ሲሆን የቀድሞ የሶሻሊስት ካምፕ 7 ሀገሮች በአንድ ጊዜ ህብረቱ አባል የሆኑበት ነው። እነሱም ቡልጋሪያ፣ ሉቴኒያ፣ ላቲቪያ፣ ስሎቫኪያ፣ ስሎቫኒያ፣ ሮማኒያ እና ኢስቶኒያ ናቸው። በነገራችን ላይ እነዚህ ሁሉ ሀገሮች በአንዴ ወደ ኔቶ ሲጠቃለሉ ከኔቶ መስፋፋት ጋር ተያይዞ በምዕራብ ሀገሮች አንድ ወጥ የሆነ የልሂቃን መረዳት የለም፣ ክርክሮች አሉ። ለምሳሌ ከሚነሱት አንደኛው የኔቶ መስፋፋት አሜሪካንን ለተጨማሪ ስትራቴጂካዊ ኃላፊነት ስለሚዳርጋት ለከፍተኛ ጫና ያጋልጣታል የሚሉ የአሜሪካ ምሁራን አሉ። ሁለተኛው ኔቶ ወደ አውሮፓ ሀገሮች መስፋፋት በአውሮፓ ሀገሮች ላይ የአሜሪካንን መንግስት ጫና ያበረታል የሚል ስጋት ያላቸው የአውሮፓ ልሂቃን አሉ። ሶስተኛው ኔቶ በምስራቅ አውሮፓ በዚህ ፍጥነትና ስፋት መስፋፋቱ ሩሲያን ማግለልና በሩሲያዎች ዘንድም የመከበብ ስሜት ይፈጥራል። በተለይ ሩሲያ ከኔቶ አባል አገሮች ጋር የጋራ የደህንነት ስምምነት ወይም ኮሌክቲቭ ሴኩሪቲ ወይም ትብብር አሊያንስ የሌላት በመሆኑ የአውሮፓን የሰላም ቀጠና ሊያናጋ ይችላል ብሎ የሚሰጉ በምክንያትነት የሚከራከሩ በህብረቱ ውስጥም አሉ። ከዚህ በተጨማሪ የኔቶ መተዳደሪያ ደንብ አርቲክል 5 ለሩሲያ ትልቅ ስጋት የደቀነ ነው። ይሄው አንዱ አባል ሀገር ከተጠቃ በሁሉም አባል ሀገሮች ላይ የተደረገ ጥቃት ተደርጎ ይወሰዳል። ይህም ማለት ዩክሬን ለምሳሌ የኔቶ አባል ሀገሮች ከሆነች ከሩሲያ ጋር በትገጭ ያ ሁሉ የኔቶ አባል ሀገር ሩሲያ ላይ ይዘምታል፣ ያጠቃል ማለት ነው። ሁለተኛው ነጥብ የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ተብሎ ላይ ላይም ቢገለጽም ሁለት ተጨማሪ እሴቶች ያዘለ ድርጅት ነው። እነሱም ሊበራል ዴሞክራሲ እና የነጻ ገበያ መርህ መከተል የአባላቱ የግዴታ ጉዳይ ነው። ሶስተኛው የኔቶ ሚሊተሪ ኮማንደር የሚሰየመው ከዩናይትድ ስቴትስ ኦፍ አሜሪካ ሲሆን ጀነራል ሴክሬታሪው ከአውሮፓ የሚሾም። ከዚህ ውጪ ምናልባት እንደ አንድ ዋስትና የሚታየው የኃይል ሚዛን በድርጅቱ ያስጠብቃል ተብሎ የሚታሰበው የሚተላለፉ ውሳኔዎች በተባበረ ድምጽ ነው ስለሚል ብቻ። ታዲያ
ቃል ኪዳን ሀገሮቹ ቃላቸውን ካጠፉ መተዳደሪያቸው በዚህ መልኩ ያንዱ ጥቃት የሁላችንም ጥቃት ነው ብሎ ካሰፈረ በተለይ በሩሲያና በአሜሪካ ካለው ዓለም አቀፍ መገፋፋት አንጻር የኔቶ ኮማንደር ከአሜሪካ ብቻ የሚሰየም ከሆነ ሩሲያ ለምን ሰጋች ብሎ እንዴት ይጠየቃል? ግን በእውነት ሩሲያ ለምን ሰጋች የሚለውን አንዳንድ ነጥብ እናንሳ። ሩሲያ ለምን የኔቶን መስፋፋት አሰጋት ለሚለው ሩሲያ ምን አሰጋት ብሎ መጠየቁ የተሻለ ነው። ምክንያቱም የኔቶ በመስራቅ አውሮፓ መስፋፋት የተቃወሙት የቀድሞው ፕሬዝዳንት ሚካኤል ኮርባቾቭ አሁን በህይወት የሌሉትም ፕሬዝዳንት ቦሪስ ኤልሲን እንዲሁም ፕሬዝዳንት ቭላድሚር ፑቲን ናቸው። ስለዚህም የሰጋችው ሩሲያ እንጂ መሪዎቿ ብቻ አይደለም። የተፈጠረው መካረር ሳላምጥ ሟት የፈለገ አድማጭ የዚህ ሁሉ ችግር ምንጩ ፑቲን ናቸው ብሎ እንደ ምራቡ ዓለም የሚዲያ ባለሙያዎች ሊከላከል ይችላል። እኛ ግን ያቀማችንን አን ሁለት እንበል። የቀስቀሳው ጦርነት መገባደድ ተከትሎ የክሊንተን አስተዳደር ዴሞክራሲ ለማስፈን በሚል ሽፋን በቀዳሚነት ትኩረት ከሰጣቸው የዓለማችን ሀገሮች መካከል ዩክሬን አንዷ መሆኑ አደባባይ እውነት ነው። ለምሳሌ የአሜሪካ የቀድሞ ሶቪየት ህብረት አማካሪ አምባሳደር ሪቻርድ ሞርኒንግስታር በ1997 በተካሄደው የዩክሬን ኔቶ ስምምነት ላይ እንደገለጹት የዩክሬን ሰላምና ጸጥታ በአሜሪካ የጸጥታና ደህንነት ፖሊሲ ቁልፍ ጉዳይ ነው። ሀገሪቱ የኔቶን የምስራቅ አውሮፓ መስፋፋት ጥረት ከማሳካቷም አኳያ ከምንም በላይ ጠቀሜታ አላት። ከዚህም በተጨማሪ ሀገሪቷ ለአውሮፓና ኤዥያ በቼዝ ቦርድነት መልኩ የምትገለጽ ነጻ ሀገር ከመሆኗ ባሻገር ወደ ሩሲያ ለመሸጋገሪያነት የምትጠቅም ቁልፍ ሀገር ነች ብለዋል። ልብ በሉ ከዛሬ 25 ዓመት በፊት አምባሳደር ሪቻርድ ሞርኒንግስታር ይሄን የተናገሩት በአሁን ሰዓት የአትላንቲክ ኦሽን ኦንላይን ሚዲያ መጽሔት ፋውንደርም ናቸው ቼርፐርሰንም ናቸው። አንድን ጨምር ከ1997 እስከ 1981 የአሜሪካ መንግስት ብሔራዊ የደህንነት አማካሪ የነበሩት ፕሮፌሰር ፕሬዘንስኪ በ1997 ዘ ግራንድ ቼዝ ቦርድ አሜሪካን ፕራይመሲ and its geostrategic imperative የሚል መጽሐፍ አሳትመዋል። በመጽሐፋቸው ገጽ 24 እና 25 ላይ ይህንን አስፍረዋል። ዩክሬን በዩሬዥያ ቼዝ ቦርድ በአውሮፓና በኤዥያ መካከል ማለታቸው አዲስና ጠቃሚ ስፍራ ነች። የጂኦፖለቲካው ምሰሶ ናት። ምክንያቱም ነጻ ሀገር መሆኗ ሩሲያን ትራንስፎርም ለማድረግ ጠቃሚ ናት። ከዩክሬን ውጪ ሩሲያ የዩሬዥያ ኢምፓየር የመሆን ጉዳይ ያከተመ ነው ብለዋል። ሆኖም ግን አሉ ፕሮፌሰር ሞስኮ ዩክሬንን መልሳ መቆጣጠር ከቻለች ከ52 ሚሊዮን ህዝቦቿና ከወሳኝ ሀብቶቿ እንዲሁም ጥቁር ባህርን በቀላሉ ከመድረስ ጋር ተደምሮ ሩሲያ አውቶማቲካሊ የአጼ መንግስትነቷን ታገኛለች፣ አውሮፓና ኤዥያን ታሾራቸዋለች ሲሉም ስጋታቸውን አስቀምጧል። ውድ አድማጮች በሚዲያ ስለሚያደነቁሩን እንጂ ይህ በአሜሪካና በሩሲያ ወይም በሩሲያና በዩክሬን ወይም በሩሲያና በኔቶ መካከል ያለው ውጥረት የአሜሪካ የረጅም ጊዜ እቅድ እንደነበር መረዳት አይከብድም። ፍላጎታቸውም ቁልጭ ያለ ሩሲያ በአውሮፓና በኤዥያ ላይ ሊኖራት የሚችለውን የበላይነትና ተቀባይነት ለማሳጣት ያለመ መሆኑን ምሁራኖቹ በቂ ምስክር ናቸው። በተጨማሪም የሩሲያ መንግስት በአካባቢው የሚገኘውን ከፍተኛ የተፈጥሮ ሀብት ክምችት እንዲሁም ጥቁር ባህርን ለመጠቀም ከፍተኛ ሚና ያላትና ከ52 ሚሊዮን ህዝብ በላይ ባለቤት በሆነችው ዩክሬን የበላይነት ካሰፈነች አቅሟ ከፍተኛ ሊሆን ይችላል ከሚል ስጋት የመነጨ መሆኑን ከነዚህ ምሁራን መረዳት ይቻላል። በተያያዘም ቭላድሚር ፑቲን ክሬሚያን በኃይል የሩሲያ ግዛት አድርገው የወሰኑት ውሳኔ ከነዚህ ምሁራን ፍላጎት ጋር የተያያዘ ነው። የአሜሪካን ፖሊሲ ጠንቅቀው መረዳታቸው ነው። በተጨማሪም በአውሮፓዎቹ አቆጣጠር በ1999 ቼክ ሪፐብሊክ፣ ሃንጋሪ እና ፖላንድ ኔቶን በአባልነት ሲቀላቀሉ የኮመንዌልዝ ነጻ ሀገሮች የሆነችውና የመጨረሻዋ የኔቶና የሩሲያ ድንበር ዩክሬን ነበረች። ሁሉም እንደሚያስታውሰው የብርቱካናማው አብዮት የቀለም አብዮት ዋነኛው ምክንያት
ሀገሪቱ በሩሲያ ተጽዕኖ ስር እንዳለች በማመን እንዲሁም የአውሮፓ ህብረትና የኔቶ ወደ ምስራቅ የመስፋፋት ፍላጎት ውጤት መሆኑን ለመገመት የሮኬት ሳይንስ ማጥናት አስፈልግ። እነዛ ከላይ አሰፈርናቸው ምሁራን በቂዎች ናቸው። ሩሲያ የኔቶ መስፋፋት እንደ ስጋት ብትወስደው ዜና መሆን አይችልም፣ ምክንያቱም እውን ነው። ታዲያ ለዚህም ነው በፑቲን ቦታ እርሶ ቢሆኑ ምን ያደርጋሉ ብለን የጠየቅነው። ፑቲን ከሚያደርጉት ውጭ ያደርጋሉ ወይስ አማራጭ ይጠቀማሉ የሚሉትን እና ሌሎችንም በቀጣይ ፕሮግራማችን በስፋት እናያቸዋለን። ፈንታሌዎች ነን። ቻናላችን ላይክ፣ ሰብስክራይብ፣ ሼር ያድርጉልን።